የተባረክ ይሆን። ያ ያ ኦኬ ቴንክ ዩ። እግዚአብሔር የተባረክ ይሁን። ዛሬ እግዚአብሔር የሰጠኝን መልእክት እቀጥላለሁ። መልእክቴን ከመናገሬ አስቀድሞ ለሁላችሁም መናገር የምፈልገው ነገር ምንድን ነው? እግዚአብሔር አምላክ ዛሬ በዚህ በፔጄ ውስጥ ገብቶ ወይም ደግሞ በዚህ ፔጃችን ውስጥ ያሉ ወንድሞችና እህቶች እግዚአብሔር አምላክ ዛሬ እንደሚጎበኛቸው ተናግሮኛል። የእግዚአብሔር ልጅ ኢየሱስ የተባረክ ይሁን። አንዳንድ ጊዜ ማንኛውንም ነገር ወይም ደግሞ ማንኛውም ወደ ህይወታችን የሚመጡ ትላልቅ ሰልፎች ከየት እንደሚመጡ መጀመሪያ መረዳት ያስፈልጋል። ሁለተኛው ደግሞ መረዳት ብቻ አይደለም፣ ከተረዳን በኋላ ደግሞ እንዴት እንደምንዋጋ ማወቅ ያስፈልጋል። እና እግዚአብሔር የተባረክ ይሁን። ዛሬ አይ ፕሮፌሳይ በዚህ አሁን በቀጥታ በአኖይንቲንግ ቲቪ ቻናል ላይቭ ሆናችሁ የምትከታተሉ ወንድሞችና እህቶች ዛሬ ከቤታችሁ የማባረረው ነገር አለ። እግዚአብሔር አምላክ የተባረክ ይሁን። ከዘራችሁ የማባረረው ነገር አለ። ከልጆቻችሁ ከልጅ ልጆቻችሁ እግዚአብሔር አምላክ ስሙ የተባረክ የሚባረር ነገር አለ። ዛሬ ቃል አወጣለሁ። ስለዚህ ሁላችሁም በጌታ በኢየሱስ ክርስቶስም ቶሎ ቶሎ ሼር እንድታደርጉ እፈልጋለሁ። እኔ ችግር የለብኝም። አሁን ያላችሁት በጣም በርካታ ሰዎች በቂ ናችሁ። ግን አንዳንድ ጊዜ የተቀመጠውን ያደረውን ከመስማት ልክ የእግዚአብሔር ቃል ወይም ደግሞ ፕሮፌቲካል ዲክሌሬሽን ከሰማይ በመጣበት በዛው ቅጽበት በቀጥታ መካፈል የሚበልጥ ነገር አለ። ለምንድን ነው ልክ ላይክ ይሄ ፍሬሽ ዋይን ወይም ደግሞ ፍሬሽ ፉድ ነው ማለት ምንም ያልተቀመጠ እንደወረደ ማግኘት በጣም በጣም አስፈላጊ ስለሆነ በቀጥታ ደግሞ እግዚአብሔር አምላክ ከሚሰራው ከዚህ ሰማያዊ ቅባት ጋራ ኮኔክት እንድታረጉ የሚረዳ የእግዚአብሔር ሐሳብ ስለሆነ ሁላችሁም ፈጠን ብላችሁ እንዲገቡ ማለት አይሚን ፈጠን ብለው ሌሎችን ሼር አድርጓቸው። ምናልባት ኦንላይን ላይ የምታያቸውን ሁሉ በግራም በቀኝም በላይም በታችም ሼር እንድታረጓቸው። ምክንያቱም የምናገረው እግዚአብሔር አምላክ ለሕዝቤ እንደዚህ በል ብሎኛል፣ አትፍሩ። ዋው የሚገርም ነው። ፊርናት ብሎኛል እግዚአብሔር አምላክ ስሙ የተባረክ ይሆን። በመጽሐፍ ቃል በጣም የሚገርሙኝ ትልልቅ ቃሎች አሉ። ከነዛ መካከል ፊርናት የሚለው ቃል ምናልባት አንዳንዶቻችሁ እስኪ ሼር እያረጋችሁ ለአንዳንዶቻችሁ እንደው በደንብ እንዲያዩት ይህን ርዕስ ብትጽፉልኝ ደስ ይለኛል። በጣም ፈጣን ጸሐፊዎች ካላችሁ ፊርናት ወይም ደግሞ አትፍሩ እግዚአብሔር አምላክ አትፍሩ ብሏል። በመጀመሪያ ላለመፍራት የተናገረውን ማወቅ በጣም አስፈላጊ ይመስለኛል። እግዚአብሔር አምላክ ስሙ የተባረክ ይሁን። ለምንድን ነው እንደዚህ የሚልሽ? ለምንድን ነው እንደዚህ የሚልህ? ለምንድን ነው አትፍራ የሚለው? እግዚአብሔር አምላክ በጣም ከተናገራችሁ ትልልቅ የእግዚአብሔር ሐሳቦች ወይም ደግሞ ከሰማይ የመጡ እውነቶች ቅድም እንደነገርኳችሁ በጣም የሚገርመኝ ነገር አትፍራ የሚባል አንድ ቃል ነው። ለዳዊት እግዚአብሔር ሲናገረው እግዚአብሔር አንድ ጊዜ ተናገረ፣ እኔ ደግሞ ሁለት ጊዜ ሰማዋል። አንዳንድ ጊዜ ይህን ቃል በደንብ ስትሰሙት በየዕለቱ ለእናንተ የሚያመጣው ነገር አለ። ምክንያቱም ዊዛውት ናቲንግ ወይም ደግሞ ዊዝ ኖ ግራውንድ ማንም ሰው አይፈራ። ኖባዲ ካን ፊር ማለት ነው። ካን ሃቭ ፊር ማለቴ ምንም ነገር ዝም ብሎ አይፈራ። አንዳንዱ ምክንያት ይፈልጋል። ግን በዚህም ይሁን በዛ ፊር ወይም ፍርሃት መንፈስ ነው። በደንብ የሚዳሰስ በደንብ የሚታወቅ መንፈስ ነው። አንዳንድ ጊዜ ከፍርሃት የተነሳ ብዙ የምንጥላቸው ነገሮች አሉ። ፍርሃት የሞት ወንድም ነው። ኦር ደግሞ ለሞት የሚያጠላ ጥላ ነው። ፊር ኢንድ የሚያደርገው ወይም የሚፈጸመው የሚያበቃው መጨረሻው በሞት ነው። ዛስ ዋይ ኖባዲ ዋንትስ ቱ ቢ ዳይ
ማለት ማንም ሰው መሞት አይፈልግም። እግዚአብሔር አምላክ ስሙ የተባረከ ይሁን። ሁሉም ሰው በህይወት መኖር ይፈልጋል። እግዚአብሔርም ስለ ረጅም እድሜና በህይወት ስለመቆየት ሲናገር እግዚአብሔር በጣም ብዙ ፕሮሚሶች አሉት። በመጽሐፍ ቃል እንደምታቆት እኔ አለ የዘመንህን ቁጥር ሞላለሁ፣ በምድር ላይ እድሜህን እንደ ሰማይ ዘመን አድርገዋለሁ። ማለት ይሄ ፕሪማቹር ዴዝ የሚባለው ድንገት መጥቶ ሰዎችን የሚነጥቀው ወይም ደግሞ ለመነጠቅ በሚሆን ቤዝ ውስጥ ሰዎች እንዲፈሩ የሚያደርገው ነገር ከአጋንንት እንደሆነ ከጨለማ እንደሆነ መጽሐፍ ይነግረናል። እኔም ዛሬ የምነግራችሁ ይህን ነው። ስለዚህ እንደዚህ አይነት ነገሮችን እግዚአብሔር አምላክ ይነቅላል ዛሬ። ምክንያቱም የእግዚአብሔር ሐሳብ በምድር ላይ በየትኛውም ሁኔታ፣ በየትኛውም ቅጽበት፣ በየትኛውም አጋጣሚ በእግዚአብሔር ፊት በሚገርም ቦልድነስ ፌዝ ረዥም እድሜ እንድንኖር በምድር ላይ እግዚአብሔር የሰጠንን አሳይመንትና ፐርፐስ አኮምፕሊሽ አድርገን እንድናልፍ ነው የእግዚአብሔር ፍቃድ። ስለዚህ ሰይጣን ሁል ጊዜ ከዚህ አንተ ከለበስከው ቦዲ ውስጥ ሊያስወጣህ ነው የሚፈልገው፣ ሊያባረር ነው የሚፈልገው። እግዚአብሔር አምላክ ይህንን ምድር የምትባለውን ዩኒቨርስ በመጀመሪያ ከፈጠረ በኋላ ለሰው ልጆች እንደሰጠ ታውቃላችሁ። አካል ላለው ሰው እንደኔና እንደናንተ አካል ለለበሰ ይህ ምድር የሚባለው ዩኒቨርስ ለሰው ልጆች የተሰጠ ነው። እግዚአብሔር አምላክ የሰጠው የትኛውም ስፒሪት በዚህ መኖር ከፈለገ ቦዲ ይፈልጋል፣ አካል ይፈልጋል። ኢቭን እግዚአብሔርም ራሱ እዚህ ምድር ላይ መግባት ካለበት በእኔና በአንቺ አካል ወይም ደግሞ በእኔና በእናንተ ባዲ ውስጥ ነው የሚሆነው። አለበለዚያ እግዚአብሔር አምላክ ራሱን ማኒፌስት ማድረግ የሚችልበት ወይም የሚፈልግበት ወይም የሚያገኝበት እቃ ከሌለ እግዚአብሔር ማኒፌስት አያደርግም። እዚህ ዩኒቨርስ ምድር የሚባለው ዩኒቨርስ ላይ ሰይጣንም እንደዚሁ ነው። ለመኖር ባዲ ይፈልጋል። ዛስዋይ ከፍጥረት መጀመሪያ እንዴት አድርጎ ከኤደን ገነት እንዳስወጣ ያንን ደግሞ ቦታ እንዴት እንደወሰደ ታያላችሁ። ስለዚህ ጌታ ኢየሱስ ክርስቶስ ባገኘነው ጊዜ እንድናስወጣው እንደውም እንግሊዝኛው ደስ ይለኝ ካስት አውት ነው የሚለው፣ አስወጣው ነው የሚለው። ልክ ከቦዲ ሲወጣ ስቃይ ውስጥ ነው የሚገባው። ምክንያቱም ይሄ ምድር የሚባለው ዩኒቨርስ የተፈቀደው ለሰው ልጆች ነው። እግዚአብሔር የሰራው ለሰው ልጆች ነው። ዛሬ ፍርሃትን ተመስሎ በፍርሃት በእያንዳንዱ በሚታዩ ሁከቶች በግራ በቀኝ በፊት በኋላ ባሉ ትላልቅ ሁከቶች ላይ ቤዝ አድርጎ በዚህ በፊር መንፈስ በፍርሃት ቤታችሁን እያጠላ ከተማችሁን፣ አገራችሁን፣ አካባቢያችሁን ኢቭን ምድራችንንም እያጠለለባት ያለ የጨለማ መንፈስ እግዚአብሔር አምላክ ስሙ የተባረከ ይሁን። እንጸልያለን አብረን። ጌታ ኢየሱስ የተባረከ ይሁን። ይሄ የፍርሃት መንፈስ ከእናንተ ህይወት፣ ከእናንተ ከተማ፣ ከእናንተ ቤት ላይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይባረራል ዛሬ። ምክንያቱም ፊር ኢዝ አ ሌጋል ግራውንድ ፎር ዲሞኒክ አታክ። ፍርሃት ለሰይጣን ሌጋል ግራውንድ ነው፣ ህጋዊ መቆሚያ ነው። ስለዚህ አሁን በምናየው ኮሮና በሚባል ቫይረስ፣ ኮሮና በሚባል ወረርሽኝ ወይም አሁን በምናያቸው መቅሰፍቶች ቤዝ አድርጎ ፊር ወይም ፍርሃት በእያንዳንዱ ሰው የተባለ ፍጥረት ውስጥ እያስገባ እንደሆነ ታውቃላችሁ። ይሄ ለሱ ሌጋል ግራውንድ ነው። እግዚአብሔር አምላክ በቃሉ ሲናገር እችን ቃል ሰጣችኋለሁ። አንድ ፈጣን ሰው ቴክስት እንዲያደርግልኝ ይፈልጋለሁ። ኢሳይያስ ምዕራፍ 8 ቁጥር 13 ላይ እንደዚህ ይላል። አትደንግጡ ብሎ ነው አራት ነጥብ ያደርግና 13ኛው ቁጥር ነገር ግን ይላል የሰራዊትን ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን ይላል። ስሙኝ በደንብ። የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን። ሰው መፍራት ካለበት፣ ሰው እጅግ መፍራት ካለበት ኮሮናን አይደለም የሚፈራው። ሃሌሉያ። ሰው መፍራት ካለበት፣ እጅግ መንቀጥቀጥ ካለበት፣ ፍጹም የሆነ ፊር በውስጡ ከመጣ ሊፈራ የሚገባው ማንን እንደሆነ ኢሳይያስ በመጽሐፍ ቃል እንደዚህ ብሎ ነግሮናል። ነገር ግን የሰራዊትን ጌታ እግዚአብሔርን
ቀድሱታል ሴንቲፋይ አድርጉት ከዛስ ጌታ እግዚአብሔርን ቀድሱት ካለ የሚያስፈራችሁና የሚያስደነግጣችሁ እግዚአብሔር ብቻ ነው ሃሌሉያ ልብ በሉ ስሙኝ የሚያስፈራችሁና የሚያስደነግጣችሁ እግዚአብሔር ብቻ ነው እህቶቼና ወንድሞቼ በተለያየ ዓለም ያላችሁ ስሙኝ ዛሬ እግዚአብሔር ልኮ ይመጣቻለሁ የሚያስፈራሽና የሚያስደነግጥሽ እግዚአብሔር ብቻ ይሁን ይላል ምናልባት ዓለማት እየተሸበሩ በአውሮፓ ምን ሰማው ዜና በጣሊያን ምን ሰማው ዜና በጣም ከባድ በአሜሪካ ምን ሰማው ዜና ከባድ በስፔን ምን ሰማው ዜና ከባድ ወደ ኢትዮጵያ ወደ ሀገራችንም የዘመተው ነገር በደም ታውቃላችሁ ይሄ በራሱ የሚያሽብር ትልቅ አቅማል የሚያስደነግጥ ትልቅ አቅማል ሰዎች ዓለም ፍራታ አይችሉም በዚህ ሰዓት በጣም ብዙ ሰዎች እየተጨነቁ ነው ሃያላን እየተጨነቁ ነው ነገስታት እየተጨነቁ ነው መሪዎች እየተጨነቁ ነው ጠቢባኖች እየተጨነቁ ነው አንዳንድ መሪዎች እንደውም ለህዝባቸው መሪር ለቅሶ እያለቀሱ ድባቡን ስታዩት የሚያስፈራው ሰው ቤቱን ዘግቶ ቤት የተቀመጠበት ሰዓት በጣም ያስደነግጣል ዓለም ፍራት አይቻል ይሆናል ግን እግዚአብሔር እንደዚህ አለ ኢሳይያስ 8 ላይ እቺን ቃል በልባችሁ ጽላት ላይ እንድትጽፉት ባንገታችሁ ላይ እንድታስሩት በልባችሁ በደም እንድታኖሩት ትፈልጋል ምክንያቱም እግዚአብሔር እንደዚህ ይላችኋል የሚያስደነግጣችሁና የሚያስፈራችሁ ልዑል እግዚአብሔር ይሁን ይላል እግዚአብሔር ቃል ሲናገር We don't need to fear anything in this world እግዚአብሔር የትኛውንም ነገር እዚህ ምድር ላይ እንድንፈራ አይፈልግም የተናገረሽ የተናገረ እግዚአብሔር ራሱ ነው You don't need to fear. Fear not. እግዚአብሔር አምላክ ስሙ የተባረከ ይሁን. አትፍሩ አትጨነቁ. እንደውም አትደንግጡ. ሙሉን ክፍል ኢሳይያስ 8 በደንብ አንብቡ. አትደንግጡ አትፍሩ. የሚያስፈራችሁ ይሄን ስታረጉ እንደምትቀድሱት በድርብ ሰለዚ ይናገራል ከዛ ሐሳብ በፊት. እግዚአብሔር የሰራዊትን ጌታ እግዚአብሔርን ቀድሱት. የሚያስፈራችሁና የሚያስደነግጣችሁ እርሱ እግዚአብሔር ብቻ ይሁን ይላል አንድ ሰው ፊርናት እንዲል ፈልጋሉ ዛሬ አንዳንድ ጊዜ ፉከራዎቻችን ቤዝ ሊኖራቸው ይገባል እንደ ፉከራ እንዳይሆንብንም እሰጋለሁ እግዚአብሔር የሰጠሽ ቃል የሚያስደነግጥሽ ኮሮና እንዳይሆን የሚያስደነግጥ ኮሮና እንዳይሆን ይሄ ቫይረስ እንዳይሆን የሚያስፈራ ቫይረስ የትኛውም ወረርሽኝ እንዳይሆን እግዚአብሔር እንደዚህ አለ የምትደነግጠውም የምትፈራውም በእግዚአብሔር ብቻ አይ ሉሉ ብቻ ያስደንግጥ ሉሉ ብቻ ያስፈራ ኢየሱስ ክርስቶስ የተባረከ ዛሬ ነግራችኋለሁ የተሸበራችሁ ቤተሰቦቼ እንዴት ይሆናሉ ልጆቼ እንዴት ይሆናሉ እንዴት ነው ይሄንን ዘመንም አልፈው ወደ ቤቴ ይገባ ይሆን ነገሩ እኮ በከፍተኛ ፍጥነት እየሄደ ያለ እንደነገርኳችሁ በመልእክቴ ደጋግሜ ነግሬያችኋለሁ you need to pray if you pray you stick with God ከእግዚአብሔር ጋር ተጣበቃላችሁ ከእግዚአብሔር ጋር ከተጣበቃችሁ ደግሞ ዛሬ እንደዚህ ላችኋል እግዚአብሔር መልእክቴ በደም ስሙ አትፍሩ አትፍሩ አትደንግጡ የሚያስደነግጣችሁና የሚያስፈራችሁ እግዚአብሔር ብቻ ይሁን እግዚአብሔር ቃል ሮሜ 8 ላይ ወዲያውም እግዚአብሔር የሰጠን የፍራት መንፈስ እንዳልሆነ የኃይለ ፍቅር ራስንም የመግዛት መንፈስ እንጂ የፍራትን መንፈስ አልሰጠንም ነው we don't receive from god never አልተቀበልነው if anything makes you fear ማለት የሚያስፈራሽ ነገር ካለ እግዚአብሔር አልሰጠሽም እግዚአብሔር አልሰጠህም ይህንን ነገር የተቀበልከውም የተቀበልሽውም ከሲቹዌሽኖችና ሰይጣን ወደ አንተ ከሚያመጣው ቶት አንጻር ነው። ምክንያቱም እግዚአብሔር አምላክ ሊፈራ የሚገባው ሊደነገጥለት የሚገባው ማን እንደሆነ በእግዚአብሔር ቃል ላይ የማያሻማ እውነት ከሰማይ አስቀምጦላ እንዲህ ነው እያለን ያለው You don't need to fear corona virus, COVID-19 ይህን ስነግራችሁ ምን ላይ ቆመ ነው ካላችሁ
የእግዚአብሔር ቃል ላይ የሰማይ እውነት ላይ ቆሜ ነው የምነግራችሁ። ዳሬ አይ ፕሮፌሳይ ዶስ ኦፍ ዩ አር ዋቺንግ ሚ ናው አሁን እኔን የምታዩ እየሰማችሁኝ ያለች አይ ፕሮፌሳይ በናዝሬቱ ጌታ በኢየሱስ ስም ሰይጣን ውስጣችሁ የከተተው ይህንን የዚህ ፊር ቶት በጌታ በኢየሱስ ክርስቶስም ነቅላለሁ። ለሰይጣን እንደዚህ በሉት፣ ለጨለማ እንደዚህ በሉት፣ የሚያስፈራኝ ነገር የለም፣ የምፈራውም የምደነግጠውም ለእግዚአብሔር ለአምላኬ ብቻ ነው፣ የምፈራውም የምደነግጠውም ለእግዚአብሔር ብቻ ነው ብላችሁ ንገሩት። እንደዚህ ብላችሁ ዛሬ ማታ የምትጸልዩ የመሸላችሁ ወይም ደግሞ ማለዳ የሆነ ወር ደግሞ ምሳት ላል ቀላ የሆናችሁ ኮንፌስ አርጎ ፊርናት በሉ አልፈራም በሉ። መቅሰፍት ወደ ቤቴ አይገባም፣ የሚታየው ነገር እኔን አያገኘኝም። ምክንያቱም እግዚአብሔር እንደዚህ ብሎኛል፣ ምክንያቱም እግዚአብሔር እኔ እንደዚህ ብሎኛል። አትፍራ፣ አትደንግጥ። የሚያስደነግጥህም የሚያስፈራህም እግዚአብሔር ብቻ ይሁን ብሎ ነግሮኛል። ልፈራ የሚገባው ልደነግጥ የሚገባው ለእግዚአብሔር ብቻ ነው። ሲ አንድ ሰው እዛው እንደተቀመጠ ይህን ቃል እንዲያውጅ ከኔ ጋር ፈልጋለሁ። አልፈራም፣ አልደነግጥም። ምናልባት የሚታየው ሲቹዌሽን የሚያስፈራ ነው፣ የሚያስደነግጥ ነው። ነገር ግን እግዚአብሔር የምትናገሩት ቃል እንዲሰራባችሁ ፕሮፌቲካል የሆነ ዲክሌሬሽን ትንቢታዊ አዋጅ በላያችሁ ላይ እያወጃችሁ እንድትጸልዩ ይፈልጋል። እንደዚህ እያላችሁ አም ናት ፊር አልፈራህም። ምናልባት በቀኘ እየወደቁ ነው። እግዚአብሔርም ተናግሮ በቀኝ ሺህ በግራ አስር ሺህ ይወድቃሉ። የሚወድቁ ሰዎችን ዜና እየሰማው አልፈራህም። አያመ ቦርን አገን ክርስቲያን አያሜን ክራይስት በክርስቶስ ነኝ። ዳግም የተወለድኩ ክርስቲያን የእግዚአብሔር ቅባት በላይ ላይ አለ። አልፈራም። እግዚአብሔር ቃል ሰጥቶኛል። የተናገረኝም አትደንግጡ፣ አትፍሩ፣ የሚያስፈራችሁ የሚያስደነግጣችሁ እግዚአብሔር ብቻ ይሁን ተብሎ ተጽፏል። አንዳንድ ጊዜ እኛ ከኤክስፒሪየንሳችን አንናገርም፣ ከልምዳችን አንናገርም። ብዙ ሰው ልምድ መናገር አንዳንድ ጊዜ ሰዎችን ኢዲፋይ የሚያደርግ ሆነ ዊች ኢዝ ጉድ ግን ከክራይስት ምክንያቱም የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ የመጽሐፍ ቃል የነገረን ሞዴል አድርገን እንድንወስድ የሚፈልገው ክራይስት ሂምሰልፍ ኢየሱስ ክርስቶስ ራሱን ነው። ስለዚህ እንደዚህ ያለ ኢየሱስ ክርስቶስ ብዙ ጊዜ ታውቃላችሁ በሰይጣን ተደጋጋሚ ጊዜ እንደተፈተነ፣ በተለይ 40 ቀንና 40 ሌሊት ከጾምና ከጸለየ በኋላ ሰይጣን ማለት መንፈስ ቅዱስ በምድረ በዳ ይፈተን ዘንድ በመንፈስ ቅዱስ ተነድቶ ኢየሱስ ክርስቶስ ወደ ተራራ እንደወጣ የእግዚአብሔር ቃል ይናገራል። ግን የሚገርመው ነገር ሰይጣን ቴምፕትድ ሊያደርገው የነገረውን ቴምፕቴሽኖች ሁሉ ከኤክስፒሪየንሱ ሳይሆን ከተገለጠው ከዚህ ከእግዚአብሔር ቃል ሲናገር ታያላችሁ። አንተ የእግዚአብሔር ልጅ ከሆንክ መጽሐፍ እንዳትሰናከሉ እግሮቹ ወድቀው እንዳይሰናክሉ መላእክቱን ስለ አንተ ያዛቸዋል ተብሎ ተጽፏል። ስለዚህ ለምን ራስን ከዚህ ላይ አትወረውርም ሲሉት ኤክስፒሪየንሱን አልተናገርም። እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዛ ነኝ፣ እንዲህ እኮ ሳረግ ነበረ፣ እንዲህ አድርጌ እንደዚህ ምን አላለም። እሱም ኮት ያደረገው ያውን የጠቀስኩላችሁን የነገርኳችሁን የእግዚአብሔርን ቃል ነው። ጌታ አምላክን አትፈታተን ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ ከኤክስፒሪየንሱ ካልተናገረ እኛም ዛሬ በዚህ ቻሌንጅ ውስጥ በዚህ አስደንጋጭ በሆነ ነገር ውስጥ ልንናገር የሚገባው እግዚአብሔርን ቃል እግዚአብሔር ቃል ደግሞ እንደዚህ አለ፣ ሊያስፈራችሁ ሊያስደነግጣችሁ የሚገባው ራሱ እግዚአብሔር ነው፣ ልዑሉ እግዚአብሔር ነው ብሎ መጽሐፍ ናገረን። ስለዚህ ነው አልፈራም በኖ የምላችሁ ከዚህ ግራውንድ አልፈራም። የሚያስደነግጠኝ ኮሮና አይደለም። የሚያስደነግጠኝ የምሰማው ነገር አይደለም። የሚያስፈራኝ የምሰማው ነገር አይደለም። የሚያስፈራኝ የማየው ነገር፣ የሚያስፈራኝም የሚያስደነግጠኝም እግዚአብሔር ብቻ ነው እንድትሉ እግዚአብሔር ይፈልጋል። ያን ጊዜ እግዚአብሔርን ትቀድሱት አላችሁ። መጽሐፉ እንደዚህ ነው፣ እግዚአብሔርን ቀድሱት ብሎ ነው የሚጀምረው። If you want to sanctify your God, our God himself. እግዚአብሔር ራሱን መቀደስ የሚፈልግ ሰው ሌሪም ሰይ እንደዚህ ይበል፣ የሚያስደነግጠኝ የሚያስፈራኝ አሁን የሚታየው ሁከት አይደለም፣
እኔን የሚያስደነግጠኝ እኔን የሚያስፈራኝ እግዚአብሔር አምላኬ ብቻ። ስለዚህ ደጋግሙት ይሄንን ደጋግሙት። ሰይጣንን ማሳፈር ከፈልጋችሁ ይህን ቃል ኮንፌስ እያረጋችሁ እየደጋገማችሁ እንድትናገሩ እግዚአብሔር ይፈልጋል። ምክንያቱም ሕዝቤ እንደዚህ ብለዋል፣ አትፍሩ፣ አትፍራ፣ እቴ አትፍሪ፣ ኢየሱስ ክርስቶስ የተባረከ ይሁን። አሜን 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 አሜን። ግሎሪ ቱ ጋድ፣ ግሎሪ ቱ ጋድ። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ይሁን። ኤስ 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 ግሬስ አይ ስፒክ አ ፕሮፌቲክ ወርድ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዳ ስፒሪት ኦፍ ፊር ኢዝ ብሬክ አዌይ ፍሮም ዩ ሰር። በጌታ በኢየሱስ ስም ካንቺ ላይ ኦር ካንተ ላይ ይሄ የፍርሃት መንፈስ አሁን ተሰበረ። በዘመን መካከል በእግዚአብሔር ላይ ተደግፈ በእግዚአብሔር ላይ ተደግፈሽ ትኖሪያለሽ። እግዚአብሔር አምላክ ስሙ የተባረከ ይሁን። የሚያስፈራሽ ኦር የሚያስደነግጥሽ ነገር አይኖርም። ልዑል እግዚአብሔር ብቻ። እኔ እንደውም ለአንድ ሰው ምስክር እንድትሆኑ እፈልጋለሁ ወገኖቼ። አንድ ሼክ የሚያደርግ የሚፈራ ሰው ካገኛችሁ፣ የሚንቀጠቀጥ ሰው ካገኛችሁ፣ ወዮ ምን ሊሆን ነው? ምን ሊፈጠር ነው? ወዴት ልንደርስ ነው ብሎ እኔ ማይቀርልኝ ብሎ ሲሸበር ካያችሁት፣ ሊያስደነግጥህ ሊያስፈራ የሚገባው ሰማይን ዙፋኑ ምድርን መቆሚያ ያደረገው እግዚአብሔር ብቻ። ዩዶኒ ቱፊር ማለት አለብህ። መፍራት የለብህም፣ ሆን መፍራት የለብሽም። የሚያስደነግጥሽ እግዚአብሔር ይሆን። ክብር ለጌታ ይሆን። የምታዩን ሲቹዌሽን እግዚአብሔር አምላክ ሊቀይረው ይችላል። ክብር ለጌታ ይሆን። እግዚአብሔር አምላክ ይቀይረዋል። ኢየሱስ ክርስቶስ የተባረከ ይሆን። ዛሬ ትንቢታዊ ቃል አለኝ ለአንድ ሰው ስሙኝ። ኢየሱስ የተባለ ትንቢታዊ ቃል አለኝ ለአንድ ሰው። እጆቻችሁን ዘርግታችሁ ተቀበሉ። እግዚአብሔር አምላክ አይ ስፒክ ዲ አኖይንቲንግ አይ ሲ ስትሮንግ አኖይንቲንግ ናው። ጠንካራ የእግዚአብሔርን ቅባት አሁን እዚህ በቀጥታ በምትሰሙ ላይ አይ ሃቭ አ ሎት ኦፍ ኤክስፒሪየንስ ዊዝ ዲስ አኖይንቲንግ። በጣም ብዙ ልምምድ አለኝ በዚህ ቅባት። አይ ፊል and I see fire on my hands. በጆች ላይ ሮቫጊዲያ ሙሳ አንድ ሰው በናዝሬቱ ጌታ በኢየሱስ ክርስቶስም ቃል አወጣለሁ ዛሬ። በሽታ የሚያስደነግጣችሁ የሆነ ነገር የከበባችሁ ምን ሆናለሁ ብላችሁ የምትፈሩ ሰዎች አይ ፕሮፌሳይ በናዝሬቱ ጌታ በኢየሱስ ክርስቶስም የፍርሃት መንፈስ ከላያችሁ ላይ ተሰበረ። እግዚአብሔር አምላክ አሁን ሰበረው። እህቴ አትሞችም። እግዚአብሔር አምላክ የዘመንሽን ቁጥር እንደ ሰማይ ዘመን ያደርገዋል። ይሄ ዘመን ያልፋል። ምናልባት ነገሩ እየጨመረ ቢሄድ እንኳን የሰማይ አምላክ እግዚአብሔር ምስክርን ዛሬ ይሄንን ቃል የምትሰሙ ቼክ ሚ በእሳት ውስጥ ብታልፉ እንኳን ዲስ ኢዝ አ ወርድ ኦፍ ጋድ ፊር ናት። ይሄን ቃል ተቀበይ፣ ይሄን ቃል ተቀበይ። ከምን ጋር እንደተነካካሽ ማን እንደነካሽ አታውቂም። ነገር ግን በተነካካሽ ወር በተነካካው መነካካት ሳይሆን እግዚአብሔር አሁን ፊት በሚያደርግ በሰማይ እውነት አምነሽ ከሆነ እኔ እናገራለሁ። እግዚአብሔር ስሙ የተባረከ ይሁን። ይሄ የምታዩትን እንደሚያልፍ ውሃ እግዚአብሔር አምላክ ያሳርፈዋል። ደግመን እንገናኛለን። በአንቺ ቤት በአንተ ቤት መቅሰፍት አይገባም። አይደለም አንተ አይደለም አንቺ ዘርሽ አይጨነግፍም። እግዚአብሔር አምላክ ስሙ የተባረከ ይሁን። ፊር ናት ብሏል። ስለ እናቴ አልፈራም በይ ተናገሪ። ስለ አባቴም አልፈራም። በኢትዮጵያ ምድር አሁኔ ባለውበት ምድር ስለሚኖሩትም አልፈራም። አንቺ በምትኖሪበት ወይ በምትኖርበት ዓለም ላይ ባሉ በየትኛውም ነገር አልፈራም። God is going to control everything what I saw። እግዚአብሔር አምላክ የማየውን ሁሉ ነገር እግዚአብሔር ይቆጣጠረዋል። ለነፍሴ እንደዚህ እላታለሁ ፊር ናት። ዛሬ ክብር ለጌታ ይሁን። ለውስጤ እንደዚህ እላታለሁ አትፍሪ፣ ነፍሴ ሆይ አትፍሪ። እግዚአብሔር አምላክሽ ዛሬ ተናግሮሻል ያለሽ ደግሞ እንደዚህ ነው። የሚያስደነግጥሽ የሚያስፈራሽ እርሱ እግዚአብሔር ይሁን። ክብር ለጌታ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። አሜን። እግዚአብሔር አምላክ አንድ ጀንበር ይበቀዋል። አይ ዋንት ቱ ፕሮፌሳይ ዛሬ ትንቢት መናገር ፈልጋለሁ። በአንቺ ህይወት ላይ በአንተ ህይወት ላይ መናገር ፈልጋለሁ። ልጸልላችሁ ፈልጋለሁ ወገኖቼ። ኢየሱስ ክርስቶስ የተባረከ ይሁን።
ኢንቫይት አረጋችኋለሁ ብዙዎቻችሁን እጋብዛችኋለሁ። በጣም እግዚአብሔር አምላክ ኤክስትራ ኦርዲነሪ የሆኑ ሚራክሎች እግዚአብሔር አምላክ እዚህ በተቀበሉ እግዚአብሔር ሰዎች ቤተክርስቲያን ነይ ያገለግልኩ ባለውበት ቤተክርስቲያን እግዚአብሔር በሰጠን ቤተክርስቲያን ውስጥ ያረጋል። ይሄው አኖይንቲንግ ይሄው ቅባ ዛሬ ላንቺ ይሰራል። በጌታ በኢየሱስ ክርስቶስም ተቀበይ አሜን በይና፣ ይሄ ቅባት ላንቺ ይሰራል፣ ይሄ ቅባት ላንተ ይሰራል። ኢየሱስ ክርስቶስ ምስክሬ ነው። የእግዚአብሔር ልጅ ኢየሱስ የተባለ ያፌን ቃል እግዚአብሔር አምላክ እንደሚያጸና አውቃለሁ። እግዚአብሔር ያፌን ቃል እንደሚፈጥረው አውቃለሁ። በፍጹም ክፉ ነገር አይነካችሁ። ኢየሱስ ክርስቶስ ይባረክ። ትዝ ይላችሁ እንደሆነ ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ቃል እንደዚህ ይናገራል። የእግዚአብሔርን ቃል ስሙ አለ ኤልሳ። ላንብብላችሁ እሱን ቃል። እግዚአብሔር እንደዚህ ይላል፣ ነገ በዚህ ጊዜ ነው የሚለው። The same time as we have today. ነገ በዚህ ጊዜ My God. I prophesy. የተጨነቃችሁ የተሸበራችሁ የሆነ ነገር ውስጥ በዚህ ጊዜ I prophesy. እግዚአብሔር አምላካችሁን ታመሰግናላችሁ። የፈራችሁት ነገር አይወርሳችሁም፣ እግዚአብሔር አምላክ ይሰብረዋል። የእግዚአብሔርን ቃል ስሙ አለ። You need to hear the words of God. የእግዚአብሔርን ቃል ስሙ። እግዚአብሔር እንደዚህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ ይላል። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ የእግዚአብሔርን ቃል ስሙ። አይ ፕሮፌሳይ አለ ማሺ ክራቮ ግራቢዲያባስ። ኢየሱስ የተባረከ ይሁን። ኤልሳ ይሄንን ነገር የተናገረበትን አትሞስፌር ትንሽ ላሳያችሁ። ኤልሳ ይሄንን ነገር የተናገረበት አትሞስፌር ምንድን ነው ብላችሁ ከጠየቃችሁ፣ ሰማርያ የተከበበችበት ምጥ የሆነበት ጊዜ ነበረ። ጣር በእያንዳንዱ ቤት ጩኸትና ለቅሶ የሚሰማበት፣ ሞት የበረከተበት፣ ሰው የሚበላው መብል አጥቶ listen very carefully. This is your message. ሰው የሚበላው ነገር አጥቶ። በነገራችን ላይ ይሄ ጉዳይ የት እንደሚወስድን አናውቅም። ብዙ ነገሮች እየተዘጉ እንደሆነ ታውቃላችሁ። መውጣት አይቻልም። እግዚአብሔር ግን ለእናንተ መልካም ነገር ያደርጋል። ተከበበች። አሁን ኮሮና ዓለምን እንደዚህ ሰራዩ እንደ አርጎታ ከባታ። በዛም ዘመን ሰማርያ ተከበበች ነው የሚለው። ሰማርያ ስትከበብ የሚገባም የሚወጣም አልነበረባትም። ኖ ኤክስፖርት ኖ ኢምፖርት ዘ ሴም ቲንግ ዋት ዊ ሳው ናው። ወዴትም ሀገር መነቃነቅ አይቻልም። ልክ እንደ ሰማርያ በአሁኑ ሰዓት ቦርደሮች ተዘግተዋል። ልክ እንደ ሰማርያ መውጣት አይቻልም፣ መግባት አይቻልም። እንደውም አሁን ኤዥያን ላይ የተደረጉትን ነገሮች እያየው ነበረ። ኤዥያ ብዙ ጊዜ ሄዳለሁ ለአገልግሎት፣ ሙምባይ፣ ደልሂ፣ ኮይምባተር፣ ቱቲኮሪን በጣም ብዙ ከተሞችን አውቃለሁ። ወደ ኢንዲያ ብዙ ጊዜ ስላገለገልኩ ሰዎች በዱላ ላይ የተገረፉ ቤት እንዲቀመጡ እየተደረጉ ነው። አይደለም ከአገር ወደ አገር ከቤትም መውጣት አይቻልም። ሰማርያ እንዲህ ነው የሆነችው። ልብ በሉ፣ ሰማርያ ስትከበብ ሰው በረሃም ሞተ፣ የሚበላው ነገር አጣ። ኢቭን እንኳን አረንጓዴ ነገር እንኳን እንደሌለ የምታዩት በዛን ጊዜ ሳር እንኳን እንዳይበሉ ምድር እንደደረቀች የምታውቁት። እሱ ቢኖር ምርጫ ያደረጉ ነበር። ሰው የእርግብ ቁስ ይበላ ነበር። የእርግብ ቁስ። ይሄ ብቻ አይደለም፣ የአህያ ጭንቅላት ይበላ ነበር። ሁለተኛው ደረጃ ነው። ሶስተኛው ደረጃ ረሃብ አይደለም፣ ስታርቬሽን ነው የገባው፣ ርዛት ነው የገባው። ሰው በምግብ እጦት እየደረቀ የነበረበት ጊዜ ነው። ስለዚህ በወለደው በገዛ ልጁ ላይ ይደራደር ነበር። እኔ የኔን በላለው፣ የኔን እንበላለን፣ የኔን ልጅ ከዛ ደግሞ ያንቺን ልጅ እንበላለን ብሎ የሚበላው ነገር ከማጣቱ የተነሳ ሰው የሚበላበት ሰዓት። በነገራችን ላይ አንዳንድ ነገሮች
እንዴት እንደዚህ እንደሚወጡና እንደሚወስዱን አታውቁም። Only God knows. ስለዚህ ሰማርያ ተከባ ሰው በረሃብ ይቸገር ነበር። ሰው ምጥ ውስጥ ነበር። እግዚአብሔር ግን my God. ዛሬ አንድ ቃል አለኝ በጌታ በኢየሱስ ክርስቶስም በመድር ሁሉ ላይ የምናውጨው ፍርናት ብሎናል። የሚያስደነግጠን የሚያስፈራን እግዚአብሔር ብቻ ይሁን። እግዚአብሔር ተናግሯል። ነገር ግን ነግራችኋለሁ ስሙኝ በደንብ። ሰማርያ በተከበበች ጊዜ ሁለተኛ ነገስ ምዕራፍ 7 ቁጥር 1 ላይ ኤልሳም የእግዚአብሔርን ቃል ስሙ አለ። The choice is not trash. The choice is not science. The choice is not any blah blah. The choice is the voice of God. This is a serious situation. ይሄ በጣም serious ጊዜ ነው። የሚሰማው ትራሽ ቆሻሻ ነገር አይደለም አለ። የሚሰሙት ሃያላኖች አይደሉም አለ። የሚሰማ ሳይንስ አይደለም። አሁን this is a critical time, so we need to hear the voice of God. የእግዚአብሔርን ቃል ስሙ። ምክንያቱም you try your best. በራሳችሁ ሞክራችኋል። መንገዳችሁን ሞካክራችኋል። ይሄንን ያንን ብላችኋል። ግን ከዚህ ነገር ማውጣት አልቻላችሁ። ምክንያቱም አያ ያስበላችሁ። ምክንያቱም የርግብ ኩስ እየበላችሁ። ምክንያቱም ልጆቻችሁን በተራ በተራ እየበላችሁ። ይሄ ሲቹዌሽን በዚህ መልኩ ከቀጠለ ለሶሉሽን የምትሄዱባቸው መንገዶች ሁሉ እናንተ ነው ያድኑ። The choice is you need to hear the voice of God. ምርጫው የእግዚአብሔርን ቃል ብቻ የምንሰማበት ጊዜ ነው። ሰዓቱ እንደዚህ ነው አይመስላችሁ? Who's going to send these things? ማን ነው ይሄንን ነገር ዲዞን ያርገ ያለው? ምርጫው ሳይንስ ቢሆን መልስ ነበረው። አሁንም ሃያላን እየተጨነቁ ነው። ምርጫው ዶክተርስ ጠቢባን ቢሆኑ እውነት ነው እንመርጣቸው ነበር። ግን no choice. ጠቢባን ይያለቀሱ ነው ከኛ ጋር። መሪዎች ይያለቀሱ ነው ከኛ ጋር። No choice. ምድር ምጥ ውስጥ ነው ያለችው። But there is a good choice. ግን የሚያስገርም ምርጫ ግን አለ። እህቴ ስሚኝ፣ ከዚህ ምጥ ውስጥ ወጥተሽ ከዚህ ምጥ ውስጥ ወጥተህ እግዚአብሔርን አንድ ላይ እንደምናመሰግን አውቃለሁ። አሁን የምትሰሙኝ አይ ፕሮፌሰር፣ የእግዚአብሔር ክብር በላያችሁ ላይ ይመጣል ዛሬ። No choice. But there is a choice. እግዚአብሔርስ ምናልባት ይሄን ጉዳይ ወደ ምድር በመትባለ ዩኒቨርስ ላይ ያመጣበት ዋንኛ ምክንያት ሰዎች ሁሉ ፊታቸው ወደ እግዚአብሔር ዘወር እንዲያረጉ ሊሆን ይችላል። ኤልሳ ምርጫ ሰጣቸው። የእግዚአብሔርን ቃል ስሙ። ባካችሁ ይሄንን በስልካችሁም በቴክስትም hear the voice of God. The choice is the voice of God, the word of God. ከሰማይ የሚመጣ ቃል የእግዚአብሔር ቃል ነው። አሁን ምርጫ we don't have any choice. ኤልሳም የተናገረው በዚህ ምጥ ጊዜ ልትሰማ የሚገባ በዚህ ቆቅልሽ ጊዜ ልትሰማ የሚገባሽ ማን ነው ሲል የእግዚአብሔርን ቃል ስሙ። Hear the word of God. የእግዚአብሔርን ቃል ስሙ። የዛን ጊዜ ወዲያው ጆሮአቸውን የከፈቱ ይመስለኛል። So he stopped to prophesy. Oh my God. I prophesy. ዛሬ ቃል አወጣለሁ፣ ትንቢት እናገራለሁ። ምድር በሚባለው ዩኒቨርስ ላይ ቃል አወጣለሁ፣ ቃል አውጡ። If the choice is the word of God. የእግዚአብሔር ቃል ምርጫ ከሆነ we need to prophesy. There is no fear. ቀድም ነግሬያቸዋል። የሚያስደነግጠንም የሚያስፈራንም እግዚአብሔር ብቻ ነው። Then ለዓለም ሁሉ እንዲነላለን አሁን ድምጻችን ከፍ እናረግና ትላንትና እግዚአብሔር የለም ላሉት፣ ትላንትና እግዚአብሔር አምላክ አይደለም ያሉት፣ ትላንትና who is God after all, there is no God anymore ያሉ ሰዎችን ቃላለን ዛሬ። The choice is the word of God. ምርጫው አንድ ነው። እርሱም ከሰማይ የመጣ የእግዚአብሔር ቃል ወይም ራሱ እግዚአብሔር። ወዴት ነው ያሉ ሰዎች ይስሙ ዛሬ። አሰሟቸው ፕሊዝ፣ አሰሟቸው። ምርጫው እግዚአብሔር ብቻ ነው። ይህን ዘመን የሚሻገሩት ማናቸው ብዬ እግዚአብሔርን ጠይቅ ያለው the one who stick from me with me አለኝ ጌታ። the one who stick with me they are going to escape
ያመልጣሉ። ኢየሱስ የተባረከው ከኔ ጋር የተጣበቁ ብቻ ያመልጣሉ። That's why ባልተለመደው ሊደ ደጋግሜ በዚህ ላይቭ እየመጣው ማገልግልበት ዋንኛ ምክንያት የለኝም ስለኔ ምናገረው የለኝም ስለንትና ስለንትና አምነው እኔ አንድ ነገር አለኝ እግዚአብሔር የነገረኝ ይዤ መጥቻለሁ። ምርጫው አንድ ነው እርሱም እግዚአብሔር ብቻ ነው። ምናልባት በዚህ አጋጣሚ ጌታን ማታውቁ ሰዎች እዚሁ ስካላችሁ እግዚአብሔርን ምርጫችሁ አርጋችሁ ከእግዚአብሔር ጋር ያልተጠቀለላችሁ ብዙ ነገር ምርጫ ስታረጉ ይኖራችሁ በእንዲህ ያለ ምጥ ግን ምን እንደምታረጉ ግራ ይገባችሁ I invite you to come to Christ ወደ ክርስቶስ እንድትመጡ ኢንቫይት አረጋችኋለሁ። ምክንያቱም there is no choice ምንም ምርጫ አልቋል። ኢቭን ዛሬ ቴክስት ደረሰኝ ቀላይ ምክንያቱም I expect ሰኞ ለታ ትምህርት እንደሚጀምር which means ከሁለት ቀን ኦር ከሁድ በኋላ ማለት ልጆቼ ትምህርት ይገባል ቴክስት ደረሰኝ undefined ለሆነ ታይም ትምህርት መቼ እንደሚከፈት አናውቅም ግን ሰኞ ለታ ምክንያቱም 15 ቀን ነበር የተባለው 15 ቀን ተዘጋው ነው 15ኛው ቀን ሲያልቅ ይጨምራል ተባለ we don't know ምን እንደሚሆን አጣቂም ምን እንደሚሆን አናውቅም ነገር ግን አንድ ምርጫ አለን ኢየሱስ ክርስቶስ የተባረከ ይሁን አሁን ብዙ ዓለም ላይ እየተደረገ ያለው አሁን ከጥንሽ ጊዜ በኋላ ነገሮች እንዲከገፉ ትራንስፖርት ይቆማል ብዙ ማህበራዊ ቦታዎች ወር ደግሞ ኮሚኒቲ ፕሌስዎች ይዘጋሉ ሰው ቤቱ እንዲቀመጥ ይገደዳል ነገሮች ወዴት እየተገለበጡ እንደሆነ አስቡ ሰማርያ የሆነች ነው ምድር ራሷ ሰማርያ የሆነች ነው ልብ በሉ እግዚአብሔር አምላክ የሚናገራችሁ ግን I have a good news for you መልካም ዜና አለ ላንቺ እህቴ ላንተ ግን መልካም ዜና አለ እግዚአብሔር አምላክ ስሙ የተባረከ ይሁን if you stick with God ከእግዚአብሔር ጋር ከተጣበቅ የሚያስፈራህም የሚያስደነግጥህም እርሱ እግዚአብሔር ብቻ ከሆነ ህያው እግዚአብሔር ምስክሬ ነው ታልፋለህ ህያው እግዚአብሔር ምስክሬ ነው ይሄንን ዘመን ታልፋለሽ ትሻገሪያለሽ ትወጫለሽ እግዚአብሔር አምላክ ስሙ የተባረከ ይሁን ስለዚህ ዛሬም አፋችን ዝም አይልም ከዚህ በፊት ላልሰሙን ሰዎች እንናገራለን there is one choice that's God ስለዚህ ኤልሳ እንደዚህ አለ የእግዚአብሔርን ቃል ስሙ በቃ ሸራ ዝም በሉ ነው ያለው አቢባኖች አያላሮች ዝም በሉ this is my turn አለ ይሄ የኔ ተራ ነው አለው ምክንያቱም I brought big choice to you በጣም የሚገርም ምርጫ አጥቻላችኋል ስለዚህ you need to hear the word of God የእግዚአብሔርን ቃል መስማት አለባችሁ oh glory to you jesus ክብር ለጌታ ይሁን አሁን በቃልቋል ስለዚህ ለወንድሞች ተናገሩ ለእህቶች ተናገሩ በቅርብም በሩቅም ላሉ ሰዎች ተናገሩ ዓለም ውስጥ በጣም ብዙ ተዘፍቀው ለነበሩ አሁን ግን ጭንቀት ውስጥ ላሉ ሰዎች ቴክስት አርጉላቸው there is a choice i prefer በሏቸው ንገሯቸው ወገኖች ምርጫ አለ እግዚአብሔርም ወዲያውም የፈለገው ይሄንን ምርጫ አለ የእግዚአብሔር ቃል የሚባል ከሰማይ የመጣ ድምጽ ራሱ እግዚአብሔር ምርጫ አለ ዓለም ነገሯ ባከተመ ጊዜ እግዚአብሔር አምላክ ስሙ የተባረከ ይሁን ምርጫ አለ ስለዚህ ይሄንን ቃል ከተናገረ በኋላ ልክ ሰው መስማት ሲጀምር ኤልሳ ፕሮፌሳይ ማረቀ ነገ በሰማርያ ከተማ ው ግሎሪ ቱ ጋድ እግዚአብሔር አምላክ ስሙ ይባረክ አርፍዶ ይነሳል ነገር ግን ከሁሉም ቀድሞ ይደርሳል የረፈደ ቢመስልም የዘገየ ቢመስልም እግዚአብሔር ዓላማ አለው አሁን እግዚአብሔር የሚነሳበት ሰዓት ነው የእግዚአብሔር ነገ ከፊታችን እግዚአብሔር አምላክ ሁሉን ያሳርፋል እግዚአብሔር አምላክ መልካም ነገር ያረጋል ወረርሽኞችና መቅሰፍቶች ሲዝ ያረጋሉ ይረግፋሉ እነሱ ደግሞ በተራቸው እግዚአብሔር አምላክ ስሙ የተባረከ ይሁን
በቅርብ ጊዜ እግዚአብሔር አምላክ ምድር የምትባለውን ዩኒቨርስ ያሳርፋታል። ግን በዚህ ውስጥ ማለፍ የሚችል አማኝ እግዚአብሔር ይፈልጋል። በዚህ ነገር ውስጥ ሰንጥቆ መውጣት የሚችል እውነተኛ አማኝ እግዚአብሔር ማየት ይፈልጋል። የማያመጫምጭ ኮቪድ-19 የማያስፈራው ለወረርሽኙ የማይጨነቅ ዓለም ሲጨነቅ ዓለም እንደሚጨነቀው የማይጨነቅ የሚያስፈራኝም የሚያስደነግጠኝም በኢሳይያስ 8 መሰረት እግዚአብሔር ብቻ ነው የሚል አንድ ጀግና ሰው ይፈልጋል። Who's that person? ማን ነው ያ ሰው? በጌታ በኢየሱስ ክርስቶስም ዛሬ ቃል አወጣለሁ። በጌታ በኢየሱስ ክርስቶስም ያ ሰው እኔ ነኝ ካልሽ ፍርናት በይ። እግዚአብሔር ላንቺ ነገ አዘጋጅቷል። አዎ ብዙ ነገር የሌላቸው ሰዎች አሉ። ብዙ ነገር የሌላቸው ሰዎች አሉ። ዛሬ ለሊት ብዙ ነገር የሚመጣባቸው ሰዎች አሉ። እቺን ቀን ከዚህ በኋላ የማያዋት ሰዎች አሉ። ላንቺ ግን አይ ፕሮፌሳይ በጌታ በኢየሱስም ሪሲቭ ተቀበይ በጌታ በኢየሱስም። ላንቺ ግን እግዚአብሔር ነገ ቀጥሯል። ያወራሽ ነው እግዚአብሔር። ላንተ ግን እግዚአብሔር ነገ ቀጥሯል። ያወራህ ነው እግዚአብሔር። ነገሩ አልጨለመም። የሚያስፈራና የሚያስደነግጥ እግዚአብሔር ብቻ ይሁን እንጂ ነገሩ አላበቃም። ላንተ ሌላ ነገ ተቀጥሯል። This is the voice of God. የእግዚአብሔር ድምጽ ነው። ላንቺ ነገ አለው እግዚአብሔር። አልበቃም። ሕያው እግዚአብሔር ምስክሬ ነው። ክብር ለጌታ ይሁን። ብዙ ነገሮች በሚወርዱበት ሰዓት፣ ብዙ ነገሮች አበቁ በሚባልበት ሰዓት ትወጫለሽ፣ ትወጣለህ። ኢየሱስ የተባረከው በጌታ በኢየሱስ ክርስቶስም ቃል አወጣለሁ፣ እግዚአብሔር ላንተና ላንቺ ነገ ቀጥሯል። You have a lot of things to do. ገና ብዙ መስሪው ስራ አለ እቴ። እግዚአብሔር በአጋጣሚ አይደለም አሁን ቁጭ አርጎ ያሰማሽ ያለው። ነገ አለሽ እቴ ወንድሜ፣ ነገ አለ፣ የምትሰራው ስራ አለ። ምክንያቱም ሲል አሁን ከእግዚአብሔር ጋር ነው። ምክንያቱም ሲል አሁን ከእግዚአብሔር ጋር ነው። ነጋለሽ እግዚአብሔር፣ ነጋለ እግዚአብሔር ስሙ የተባረከ ይሁን። አንድ ሰው ዛሬ የትንቢት ቃል በላዩ ላይ እንዲናገር I have tomorrow ማለት አለበት። There is hope። ምክንያቱም ከሁሉ የሚበልጥ እግዚአብሔር ከኔ ጋር ነው። የምፈራው የምደነግጠው ለርሱ ነው። እርሱ ከኔ ጋር ነው። አለኝ ነገበኝ። ነገሮች አራት ነጥብ ላንቺ አላረጉም። ላንተ አልተዘጋም። ነገር አልተዘጋም። አልተዘጋም። Trust me, አልተዘጋም። እግዚአብሔር ለሚሰሙት ኤልሳ ሲናገር የእግዚአብሔርን ቃል ስሙ አለ። ለሚሰሙ እግዚአብሔር ነጋም። There is tomorrow for the one who wants to hear the voice of God and the word of God. የእግዚአብሔርን ቃል የእግዚአብሔርን ድምጽ ለሚሰሙ ሰዎች እግዚአብሔር ነገ ቀጥሯል። ተቀጥሮልሻል እህቴ፣ አሜን በይና ውሰጂ። ተቀጥሮልሃል ወንድሜ፣ አሜን በልና ውሰጂ። ነጋል ይዘጋ ይዘጋጋ፣ ሁሉም ነገር ይቁም። ሰማርያ ቁጭ ብለው እንደዳኑ ሰዎች፣ ሰማርያ ሰው ሰውን በሚበላበት ጊዜ እግዚአብሔር አምላክ የመውረስ ምርኮ የመበዝበዝ እድል የሰጣቸው የእግዚአብሔርን ቃል የሰሙ ነገ የተቀጠረላቸው ሰዎች እንዳሉ፣ ልክ እንደዚሁ ስብኝ እህቴ፣ የሚበልጥ ምርኮ የሚበልጥ መከር ተዘጋጅቷል ላንቺና ላንተ። አይ ፕሮፌሳይ ዲስ ናይት፣ በዚህ ምሽት ትንቢት እናገራለሁ። ነገ ተቀጥሯል ላንቺ። ዩ ሃቭ አ ዊል ቱ ሂየር ዘ ወርድ ኦፍ ጋድ። ምክንያቱም የእግዚአብሔርን ቃል ለመስማት አንቺ ደስ ብሎሻል። እግዚአብሔርን እየሰማሽው ነው። ይህ አምላክ አያሳፍርህም። ይህ አምላክ አያሳፍርሽም። ምክንያቱም ዛሬ እግዚአብሔር ቃል ተናገረ። የሚያስደነግጣችሁ የሚያስፈራችሁ እሱ እግዚአብሔር ይሁን አለን እግዚአብሔር። ኤልሳ ደግሞ ሂር ዘ ወርድ ኦፍ ጋድ፣ የእግዚአብሔርን ቃል ስሙ። ለምትሰሙ ምን ስትሉ ነገ አለ አለ እግዚአብሔር። ለምትሰሙ አሜን በሉ ባካችሁ። በጌታ በኢየሱስ ክርስቶስ እግዚአብሔር ነገ አዘጋጅተዋል። ላንቺ ነገ አዘጋጅተዋል እህቴ፣ ላንተ ነገ አዘጋጅተዋል። እንደ ጨለማ አታስቡ። አይኖቻችሁን አትዝጉ። ዩ ሃቭ አ ፊውቸር። እግዚአብሔር አምላክ ለሕዝቤ አትፍሩ በል የማጽናናትን ቃል ተናገራቸዋል። ዛሬ እግዚአብሔር አምላክ እየተናገረች ነው እህቴ፣ ነገ አለ። አጋጣሚ እንዳይመስልሽ አሁን እዚህ ቁጭ ብለሽ እየሰማሽ ያለሽው ነገር፣ አጋጣሚ እንዳይመስልህ እየሰማህ ያለው ነገር፣ እግዚአብሔር አምላክ ላንቺ ነገ አለው። ግን ብዙ ነገር አለ። የነገርኩህን እስካደርግልህ ዝደርስ አልተውህም አልጥልህም ያለ
ينقرش قنا منو تيازن منو تدرقنا زاري ما تطوررشين اندى ميتارقاتشو ياس سباتشو اتنكتكتو اكزيابير يمياس فراتشوم يمياس جنقتاتشوم برسو اكزيابير بيتشايونال كبر لغيت هايون Oh Lord, thank you, thank you, thank you, thank you. كبر لغيت هايون داري بغيت هابي يسوس كريستوس يميتايون نقر ايتاتشو يمتفرو سواج قالاوت قالو اكزيابير لنان تنقالو سمين قدي لشم زاري اكزيابير منالين قالش اكزيابير نقالش عليهم هاليلويا ونمي اكزيابير منالين زاري قالك بزي مشت اور بزي قان اكزيابير نقال لهالي يمتايون نقر انداس فرها لي يماس دنقتهم يماس فرهم اني بتشاني لين بتشا دنقت لني بتشا دنقت لني بتشا فرها لي تلال اكزيابير سمو يتبارك يوم سموين How fear generate on my heart and yet no wist a coast a frat in me mataw yet ne mataw simin and and gize ayin si zegga fear comes aynochu yetezegu which means spiritual eyes malati no menfesai ayno si zeggu frat imatal zare begeta be yesus yemtsamuy sewoch ene qala watallo lenante hiyaw egziaber misikre no aynochachu ikafatal egziaber amlak aynochachu ikafatal ቃል አወጣለሁ አይኖቻችሁ ይከፈታሉ ምክንያቱም የእግዚአብሔር ቃል ትዝላችሁ እንደሆነ በነገስ መጽሐፍ ላይ አሁንም ያለው ሁለተኛ ነገስ ምዕራፍ 6 ቁጥር 8 ላይ አንድ አይኑ የተዘጋ ነበር ከኤልሳ ጋራ ታምራት የሚያይ ሁልጊዜ ሽባ ሲዘል or miracles he saw many miracles in Elisha's life በኤልሳ ህይወት ብዙ ታምራቶች አይቷል every time he was in ግን የሚገርመው ነገር ሶሪያውያኖችን በተራራው ጫፍ ላይ በኤልሳቤት ዙሪያ ሳይ ደነገጠ ይላል መደንገጥ ብቻ ነው ወዮ ጠፋና ሌላ ምክንያቱስ ምንድነው የሚያየው ነገር ኤልሳ ስላየስ አልደነገጠ ምክንያቱም እሱ በዚህኛውም በዛኛውም ማይ ነው ያለ ስለዚህ ነካር ጎት ጊያዝ you don't need to fear Don't worry. ምነው ሲለው እጆቹን አንስቶ አቤቱ ያይ ዘንድ አይኖቹን ክፈት ብሎ ጸለየ። ምርጫ አለ። እንዳትፈራ የሚያርክ እንዳትደነግጥ የሚያርክ አሁን በመታየው ነገር እንዳትሸበር የሚያደርግ ምርጫ አለ። ምንድነው ያሲል he prayed to God ለእግዚአብሔር ጸለየ ይላል አይኖቹን እንዲከፍ The moment when he opened his eyes ማለት ነው. My God, my God. የእሳት ፈረሶችና ሰረገሎች በኤልሳ ዙሪያ ተመለከተ ይላል ያን ጊዜ ጊያዝ ተረጋጋ ምክንያቱም በነርሱ ካለ ይልቅ በእኛ ያለው ይበልጣል የሚለውን የኤልሳን ቃል ያመነው አይኖቹ ከተከፈቱ በኋላ ዛሬ በጌታ በኢየሱስ ክርስቶስ ስም ለሚያስፈራችሁ ስለ ልጆቻችሁ ስለ እህቶቻችሁ ስለ ቤታችሁ ስለ ወንድሞች ስለ ራሳችሁ ስለዚህ ስለሚታየው ነገር የምትፈሩ በጌታ በኢየሱስ ክርስቶስም ልጆቼን አንስቼ ጸልያለሁ አይኖቻችሁ ዛሬ ማታ ይከፈት በጌታ በኢየሱስ በጌታ በኢየሱስ ክርስቶስም አይኖቻችሁ ይከፈቱ ብያለሁ አሁን ይከፈታሉ የእግዚአብሔር ልጅ ኢየሱስ የተባረከ አይኖቻችሁ ይከፈቱ ተከፈቱ በጌታ በኢየሱስ ክርስቶስ አሜን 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 ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር አምላክ ስሙ የተባረከ ይሁን ወገኖቼ እወዳችኋለሁ ጌታ ኢየሱስ ክርስቶስ ደግሞ ከኔ ልቅ አብዝቶ ይወዳችኋል ይሄ ዘመን እንደውም ለኔ በጣም ጥሩ ጊዜ ሆነልኝ እግዚአብሔር አምላክ ባንድም በሌላም መንገድ የእግዚአብሔር ቃል አይታሰርም ነው የሚለው በአሁን ሰዓት ቤተክርስቲያኖች ተዘግቷል እንደምታውቁት ብዙ መሰባሰብ አይፈቀድም ግን እግዚአብሔር አምላክ ቃሌ አይታሰርም ያለው ትንቢት አሁን የተፈጸመው ይሁን እየተናገርኩ ነው ክብር ለጌታ ይሁን በጣም ለበርካታ ሰዎች ኢየሱስ ይባረክ ዛሬም የእግዚአብሔር ድምጽ አለ እግዚአብሔርን ቃል እንሰማለን እግዚአብሔር አምላክ ይባርካችሁ ይሄ አሁን የምታዩት ነገር ሱን ኮላፕስ ያረጋል እግዚአብሔር አምላክ ስሙ ይባረክ ይወርዳል እግዚአብሔር ቢፈቅድ እንደገና በድጋሜ እንገናኛለን የጌታ ኢየሱስ ክርስቶስ ሰላምና ጥበቃ ከእናንተ ጋር ይሁን ጌታ ኢየሱስ ይባርካችሁ ዛሬ እግዚአብሔር እንደዚህ አለሽ ነጋለሽ ዚጋ ወቃ አትበል ይሄን ነገር አልፋለሁ ወይ ይሄን ነገር ወጣለሁ ያትበል እዚጋ አልቆምም እግዚአብሔር ቃሉን ለሚሰሙ ሰዎች እንደዚህ ብሏል ነጋ አለ ወዳጆቻችሁ በጣም እንደምትወዱኝ እየነገራችሁኝ እያየሁ ነው እግዚአብሔር አምላክ ስሙ የተባረከ ይሁን አኖይንቲንግ ቲቪ ቻናልን በጣም ተመልከቱ
من البات بيتو بيع لاتشو يا هرسات تلفزيون عقل قلوت ندال انتاق لاتشو زيابري بارك بتأم بزوت للك تام راتو تشيونو بكربو كامينغ سون لايرك مو بزوم متوا تشون عقرو تشالو يسوس يتبارك يون نوينتينغ تي في قناه انت بلكتو ليلوش ديك مو بتلاقي عالم يا لاتشو سبسكرايب انوينتينغ تي في قناه يوتيوب اتشنن سبسكرايب عربو ديوم ديك مو ايه انوينتينغ تي في بروفيت درس ميلون يا فيسبوك بيج اتشنن لايك اند فولو عربو አስደናቂ የሆኑ ጉብኝቶች በህይወታችሁ ይሆናል። በጀመራችሁት የክብር መንገድ ትጨርሳላችሁ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ይባርካችሁ። ለሌሎችም ሼር አድርጉልኝ። ምክንያቱም በዚህ ሰዓት የማጽናናትን ቃል እግዚአብሔር ይፈልጋል። እኔ አንዳንድ ጊዜ ምክንያቱም እኔ አንዳንድ ይቅርታ አድርጉልኝ ይህን ስናገር አሁን የነገርኳችሁ ቃል ከበቂ በላይ ነው። ከዚህ ከሚነገረው ትምህርት በላይ ነው አሁን የነገርኳችሁ ቃል። ምክንያቱም it's possible ታውቃላችሁ አንዳንድ ሰዎች በአሁን ሰዓት April the month of April ላይ ኮሮና የሚባለው ኮላፕስ ያረጋል ብለው ሰምተው ከመያዛ ያልፍም የሚሉ ሰዎች አሉ። እኔ እንደዚህ መናገር አልፈልግም። ምክንያቱም በጣም ብዙ ኒውሶችን ከሰማችሁ April ላይ ቆማል ምን የሚባለው እሱ እንደሞት እንብት አርጎ መገልበጥ ኖ this is ከበቂ በላይ እግዚአብሔር ነገራችሁን ቃል ነው። ከትንቢትም ቃል የጸና ቃል አለን። ይሄም እግዚአብሔር ቃል ነው። ክብር ለጌታ ይሁን። ኢየሱስ የተባረከውን እግዚአብሔርን ተከተሉ። ከእግዚአብሔር ጋር ህይወታችሁን አድርጉ። እግዚአብሔር አምላክ ስሙ የተባረከውን በቅርቡ እግዚአብሔር የምስራች ያሰማችኋል። ነገ አላችሁ። እግዚአብሔር ምን ብሏል? ነገ አላችሁ። ኢየሱስ ክርስቶስ የተባረከውን። ምናልባት በጣም በርካታ ስልኮች ስለሆኑ በተለያየ ጊዜ እግዚአብሔርን ሰው እንፈልጋለን ብላችሁ ነው ስልካሊዝም በአሁን ሰዓት ግን መልእክቶች ያስቀምጣሉ። እግዚአብሔር ሲፈቅድ ደግሞ በአካል እንገናኛለን። በተለያየ ዓለም ይሄድኩ ስለማገለግል እግዚአብሔር ይባርካችሁ። ቅር እንዳትሰኙ። ግን የተለየ መልእክት ካላችሁ በአንድሮይድ አፕሊኬሽን ያዘጋጀነው ነገር አለና ፕራይቬት ማግኔት ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ይባርካችሁ። ሰብስክራይብ ኤንድ ፎሎ ያረጋችሁ ጌታን አብረን እግዚአብሔርን ቃል እንከፋፈላለን። ተባረኩ። በጣም ወዳችኋለሁ። ዩ አር ብለስድ። ዛሬ የምትተኙት እንቅልፍ ለመሸላችሁ ደግሞ ቀል ሆነላችሁ ውሏችሁ መልካም ይሆናል። እግዚአብሔር አምላክ ተስፋ እንደሌለው ሰው አይጠላችሁም። እግዚአብሔር አምላክ የሚያስፈራችሁ የሚያስደነግጣችሁ እግዚአብሔር ይሁን ብሏል። ብቻ ይሁን ብሏል። ኮሮና አያስፈራንም። ወረርሽኝ አያስፈራንም። በዚህ ዓለም ነገር ያለው ሁሉ ነገር አያስፈራንም። እግዚአብሔርን ብገረንን ቃል ብቻ እናምናለን። ምክንያቱስ ቢባል የእግዚአብሔርን ቃል ለሰሙ እግዚአብሔር የትንቢት ቃል አለው። እርሱ ምንድነው የሚለው? ነገ አላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። God bless you. ተባረኩልኝ። ባይ ባይ። ሃሌሉያ።